ወድቆ ያገኘችውን የባንክ ሂሳብ ደብተር ላይ የራሷን ፎቶ በመለጠፍ ገንዘብ ለማውጣት የሞከረችው ግለሰብ በጽኑ እስራት ተቀጣች ዋና ሳጅን ዘላ ለማበበ የዚህን ዜና ዝርዝር ያቀርበዋል ተከሳሽ ንግሥት አበበ የማታለል ወንጀሉን የፈጸመችው በኮልፍ የቀራኔው ክፍለ ከተማ ወረዳ አንድ ዘነበ ወርቅ አካባቢ ከሚገኝ የዋሽ ባንክ ቅርንጫፍ ነው ግለሰቧ ወርቁ ያገኘችውን የባንክ ሂሳብ ደብተር የግል ተበዳይን ፎቶግራፍ በመገንጠልና የራሷን በመለጠፍ ዘነበ ወርቅ አካባቢ ከሚገኝ የዋሽ ባንክ ቅርንጫፍ ገንዘብ ለማውጣት ትሄዳለች የግል ተበዳይም በወቅቱ የባንክ ሂሳብ ደብተራቸው እንደ ጠፋባቸው አመልክተው ስለነበረ ግለሰቧ አምስት ሽብር በካሽ ለማውጣት ስትሞክር በባንኩ ሰራተኞችና በፖሊስ ትብብር መያዟን ሲሆን በጎልፍ የቀራኒዎ ክፍለ ከተማ ፖሊስ መምሪያ የጅማበር አካባቢ ፖሊስ ጣቢያ የወንጀል መርማሪ ረዳት ኢንስፔክተር ሽኩር ቡልቻ ተናግረዋል የግል ተበዳይ ቀጥታ ቡኩ እንደጠፋበት ለባንክ ቤቱ አመልክታ ስለነበረ ቡኩም ታግዶ ነበረ ልክ ጽፋ ስትመጣ የባንክ ቤት ሰራተኛ አገልግሎቱ ቡኩ የጻፎችን አካውንት ቁጥር ስፍ ታግዷል ቀጥታ በዚህ ምክንያት ጥርጣሬ ደረሰበት ፎቶም ሲታይ ደግሞ ልዩነት አለው የደንበኛ ፎቶ እና የተጠርጣሪ ፎቶ ፍጹም ልዩነት ያለ ፎቶ ነው በዚህ ምክንያት ቀጥታ ወደኛ ስልክ ተደወለ ጎታ ላይ ደረስን ገንዘቡ ወጪ ለማድረግ ነው ስትል ነው የተከሳሿን ጉዳይ ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የወንጀል ችሎት ጥፋተኝነቷን በሰውና በሰነድ ማስረጃ በማረጋገጥ በአንድ አመት ከስድስት ወር ጽኑት ስርዓት እንድትቀጣ ውሳኔ ያስተላለፈባት መሆኑን የገለጹት ምርማሪው ማህበረሰቡ የተለያዩ ሰነዶች ሲጠፋበት ወንጀል ሊሰራበት ስለሚችል በአፋጣኝ ለሚመለከተው አካል ማሳወቅ እንዳለበትና ውድቆ የተገኘንም ንብረት ወዲያውኑ ለሚመ የሚመለከተው አካል መመለስ እንደሚገባ መልእክት አስተላልፈዋል ህብረተሰቡ ከዚህ በመነሳት ማንኛውም ነገር ሰነድ ሲጠፋባጅ ቀርቦ ለፖሊስ ጥቁማ እንዲያደርግ ሁለተኛ ደግሞ ንብረቱንም ደግሞ ከእንደዚህ አይነት መሰል ወንጀሎች ራሱን እንዲቆጥብና እንደዚህ አይነት ተመሳሳይ ወንጀሎች እንዳይፈጸምበት ህብረተሰቡ ቅድመ ጥንቃቄ ማድረግ እንዳለበት መልእክት አስተላልፋሉ